እነሆ በጉጉስ እንጠብቀው የነበረው የሳምንቱ በኋላ የሚጸለይበት ልዩ ጊዜ ሊካሄድ ቀኑ ተቆረጠ። የእግዚአብሔር ቃል በሁለተኛ ነገሥት 5 ቁጥር 14 ላይ እንደሚናገር ስለዚህ ንዕማን ወረደ። የእግዚአብሔር ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ። ስጋውም እንደ ትንሽ ልጅ ስጋ ሆነ። እግዚአብሔር አምላክ ዛሬም በኋላ ይሰራል። በቃሉ ውስጥ በተደጋጋሚ ውሃን በመጠቀም ሲፈውስና ሲያድን የነበረው ጌታ እናንተን ሊፈውስና ሊያድን ጥያቄ የሆነባችሁን ነገር ሁሉ ሊመልስ የፊታችን ሐሙስ ሚያዝያ 6 ቀን ቀጥሯል። ሁላችሁ በዚህ ፕሮግራም ላይ በመገኘት የበረከቱ ተካፋይ ሁኑ። በሽታ ተነቀለ፣ ቀንበር ተሰበረ፣ እስራት ተበጠሰ፣ ታሪክ ተቀየረ። እግዚአብሔር ይመጣ ከፈታችኋ። ክብር ለጌታ ለኢየሱስ። በዚህ ዕለት እግዚአብሔር አምላክ ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው በኃይል በስልጣንና በሙላት ያገለግለናል። እኚህ ውሃዎች ላይ የእግዚአብሔር እሳት ሲገባ አየው። መንፈስ ቅዱስ በክብር ሲያገኛቸው አየው። ውሃዎቹ ላይ ቅዱስ መንፈስ ሲያርፍበት አየው። የሚፈውስ ነፃ የሚያወጣ ሆድ ውስጥ ያለውን ድግምት በሽታ የሚያፈራርስ የእግዚአብሔር ጉልበት አየው። እያንዳንዱ ይህንን ውሃ በላዩ ላይ የሚረጭ የሚጠጣ በኢየሱስ ስም የእግዚአብሔርን ተአምራት ያያል። አዲስ አበባ ሳሪስ አቦ የእርሻ መሳሪያዎች ኮርፖሬሽን ፊት ለፊት በሚገኘው የቤተ ክርስቲያናችን ቁጥር 2 አጥቢያ ከማለዳው 1 ሰዓት ጀምሮ እንድትገኙ በጌታ ፍቅር ተጋብዛችኋል። ከቅባቱ ፍሬ የተነሳ ቀንበር ይሰበራል። አሜን። ቲቪ